ድሬቲዮ ሚዲያ በነሐሴ 25 በለተ አርብ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺወንዙ መላኩ ነኝ። የአርበኞች ግንቦት 7 የአገር ውስጥ አቀባበል ኮሚቴ ለአዲስ አበባ ህዝብ ጥሪ አቀረበ። የአርበኞች ግንቦት 7 የአገር ውስጥ አቀባበል ኮሚቴ ለአዲስ አበባ ህዝብ ጥሪ አቅርቧል። ከአርበኞች ግንቦት 7 የአገር ውስጥ አቀባበል ኮሚቴ የተሰጠ መግለጫ። አዲስ አበባ የአርበኞች ግንቦት 7 ለዲሞክራሲና ለአንድነት ንቅናቄ በተለያዩ የዓለማችን ክፍሎች ያሉ አባላቱንና በጎረቤት አገር ኤርትራ የሚገኙ አርበኛ ታጋዮችን በመያዝ በአገር ውስጥ በመግባት በደንብ በሚያውቀውና በሚናፍቀው ሰላማዊና በዜግነት ላይ በተመሰረተ የፖለቲካ ትግል ለመሳተፍ መወሰኑ ይታወቃል። በዚሁ መሰረት በንቅናቄው ሊቀመንበር ፕሮፌሰር ብርሃኑ ነጋ የሚመሩ ከ250 በላይ የንቅናቄው አመራሮች፣ አባላትና ደጋፊዎች ጳጉሜ 4 ቀን 2010 ዓ.ም ወደ አዲስ አበባ ይገባሉ። መላው የአዲስ አበባ ነዋሪም ለዲሞክራሲ፣ ለፍትህ፣ ለእኩልነትና ለአገር አንድነት ሲሉ ከራሳቸው ጥቅም በላይ የአገርና ወገን ጥቅም አስቀድመው ሲታገሉ የነበሩ የህዝብ ልጆችን በዕለቱ በነቂስ በመውጣት እንዲቀበልና የአቀባበል ስነ ስርዓቱም የተሳካ እንዲሆን የበኩላችሁን እንድታደርጉ እንጠይቃለን። ኢትዮጵያ በክብር ለዘላለም ትኖር! ክብር ለቁርጥ ቀን አርበኞቻችን!